እኔ ልሙትና እናንተ ታረቁ እኔ ዛሬ እዚህ ቢሰዋ በአገር ግንባታ ላይ የወንጌል አማኙ ምንድነው ያደረገው ምንድነው የሰራው ክቡር ጠቅላይ ሚኒስትር ዶክተር አብይ ሚና ቀላል አልነበረ ዶክተር ደብረጽዮንን እና አቶ ገዱን ሂልተን ላይ መተው የሃይማኖት አባቶች ቆጭ ብለው ለህዝባቸው የሰላም መልእክት አስተላልፉ ታረቁ ብለው የሃይማኖት አባቶች እስከ ሂልተን አምጥተዋቸዋል ወይ የሃይማኖት ተቋማትም መሪዎች ወይ ወደ ራሳቸው ቢሄር ጎሳ ይገባል ይሄን ያክል የሃይማኖት ሀገር ከሆነ ታዲያ የሃይማኖት መሪዎቹ ሰላምን ማስፈን እንዴት ተሳናቸው ሚል ጥያቄ ያስነሳም በጣም አደገኛ ጥያቄ ነው ያነሳው ማለት ነው አሁን ኢትዮጵያ ውስጥ ያለው ችግር እነት ለመናገር በመነጋገር መፍታት አንችልም ቻካሉ የኛ ልጆች ናቸው ኑ ካልሆነ ይገስጻሃለሁ የሚል የሞራል ልዕልና ያስፈልጋል ማለት ነው አሁን ባለንበት አንዳንድ ችግሮች ባሉበት አካባቢ ላይ ደም ሳይፈስ ራይት የለም ብለ ይሄንን አርቲክል ይዘብት ተጣ ሶስተኛው ግን እንዴት ነው የሚያየው የአገሪቱን ህግ የብሮድካስት ህግን ሰነ ምግባር መጠበቅ ግዴታ ነው በዚህ አንፃር አንዳንድ ሚዲያዎች ላይ ማስጠንቀቂያም እንደተሰጠ እናቃለን ለኔ ግን ኦርደንድ የሆኑ ሰዎች በፖለቲካ ሹመት ውስጥ መግባታቸው አደጋ ነው ይሄ ነው ማለት በጣም ብዙ ምንፈረጅበት አንዱ ነገር መንግስቱ የናንተ ነው አይነት ሳቤ ስለሚነሳ ህዝቡን ውጡ እንዲያድርጉ አይልም የሃይማኖት አባት መሪዎቹ ለውይይት ምን ያህል ዝግጁ ናቸው ፍላጎታቸውስ ምን ያህል ነው እስቲ ኦርቶዶክስ ቤተክርስቲያን ምን አላት ምን ሀብት አላት ምን ቅርስ አላት ምንድነው እየሰራች ያለችው እስልምና ከክርስትና ጋር ምን ህብረት አለው የሃይማኖት ተቋማት ራሳቸው የስነ ምግባር ነገርና የታማኒነት ነገራቸው የላላ ነው መሳሪያ እናንሳ ወይንስ እንነጋገር የራስን እምነት ማስተማር አንድ ነገር ሆኖ ሌላውን እምነት ማንቋሸሽ ግን አደገኛ ነገር ነው የእምነት ተቋምን አቋም በሚመስል መንገድ የምሰሩ አደገኛ የሆኑ ነገሮች አሉ አምላክን የሚያቅ ፈጣሪን የሚያቅ ሰው ለሌላ ሰው ሁሉ የሰላም ሰው ይሆናል ከጥበት ወጣ ያለ ነው ፓስተር ሳዲቁ በዚህ አጋጣሚ ቢገልጽ ደስ ይለኛልና በጣም አንዱ ሞዴልም ስለሆነ ጥሩ ነገር አይበታለም ማይ ስለእምነታችን በተገቢው ሁኔታ አስተማር ሱላይኖ ትኩረት ማድረግ ያለብን በጣም ማስተማር የምንችላቸው ይሁነታውን የምንናገረውን ይሁነት ለሌሎች ሼር የምናደርግባቸው ፕላትፎርም እኮ ነው።